ሰላም እንዴት ናችሁ? እንኳን ወደ ኢንትሮዳክሽን በሰላም መጡ። በዛሬው ቪዲዮአችን 2022 ለእይታ የበቃውን ሲሪየስ ፊልም The Woman Who Escaped the Shell የተሰኘውን ፊልም ማሳያችሁ ይሆናል። ደገፍ በሉና ላይክ በማድረግ እንጀምር። በአንድ ወቅት በከተማ ውስጥ ለሚካሄደው ለእያንዳንዱ የውበት ውድድር የምታስመዘግባት ቆንጆ ሴት ልጅ ያላት እናት ነበረች። እናም ሁል ጊዜ ብልህ ከመሆንና ቆንጆ ከመሆን ቆንጆ መሆንን እንድትመርጥ ልጇን ታስተምራታለች። ስለዚህ እነዚያ ቃላት ከልጅቷ ጋር ተጣበቁ። ይቺ ትንሽ ልጅ አሁን የምታምረዋን አሚሊያን ሆናለች። አሪፍ የወደፊት እቅድም ያላት ቆንጆ ሞዴል ነች። በስራዋ በጣም ስኬታማ ነች። ነገር ግን አሰልቺ ሆኖ ደግሞ አግኝተዋለች። የስራ ሰዓቶቹ ብዙ ናቸው፣ እናም ካሜራማኖቹ ደግሞ አሰልቺ ሆነውባታል። አሚሊያ የፋሽን ትርኢቶችን በምታሳይበት ጊዜ ነበረ ኤሪ ከሚባል ሚሊዮነር ሰው ጋር የተዋወቀችው። ሁለቱ ጥልቅ የሆነ ግንኙነትን ጀመሩ። እናም ብዙም ሳይቆይ አሚሊያ ወደ ሄሪ ግዙፍ መኖሪያ ቤት ገባች። ህይወቷ ተረት ነው ማለት ይቻላል። አንድ ቀን ማለዳ ላይ አሚሊያ ከሄሪ ክፍል ውስጥ በሚመጡ አንዳንድ የግድግዳ ጫጫታዎች እንቅልፏ ትነቃለች። ምን እንደተፈጠረም ለማየት ወደዛ ትሄዳለች። ፍቅረኛዋም ግድግዳው ላይ ግዙፍ መደርደሪያ ያስቀምጥ አገኘችው። ይህ ለሄሪ ብርቅ ነው፣ ምክንያቱም እሱ ብዙውን ጊዜ ባለሙያ መቅጠርን ይመርጣል። ዛሬ ግን ተነሳስቶ እንደሰራው ይነግራታል። መደርደሪያው ለመጽሐፎቹ ወይም ለዋንጫዎቹ እንዳይመስሏችሁ ለአሜሊያ ስጦታ ነው። እሷም በነገሩ ተደስታለች። ነገር ግን ከጫማዎቿ ጋር ይስማማሉ ብላ አላሰበችም። ያኔ ነው ሄሪ መደርደሪያው በትክክል ለአሜሊያ ለራሷ እንደሆነ ይነግራታል። ቀኑን ሙሉ እዚያ እንድትቀመጥ ይፈልጋል። በመዋኛ ገንዳውና በሄሪ ጠረጴዛ ላይ ፍጹም እይታ ይኖራታል። ስለዚህ እሱ በሚሰራበት ጊዜ እንዲመለከታት ያስችለዋል። ይሄ ነገር እሱን የማይበገር እንደሚያደርገውና 100 ንግዶችን እንደሚጀምር እንደሚገፋፋው፣ ምክንያቱም ሁልጊዜ እሷን በሚመለከትበት ጊዜ ያለውን ነገር ያስተውላል። አሚሊያ ሀሳቡን ምንም አልወደደችው። ስለዚህ ለሄሪ መስራት እንዳለባት ትነግረዋለች። ነገር ግን ለማንኛውም ስራዋን ስለምትጠላ ማቆም እንዳለባት መለሰላት። ከዚያም ሄሪ ስለምንም ነገር በጭራሽ እንዳትጨነቅ፣ እንዲሁም እዚያ ሳለች ጊዜ ሁልጊዜ አብራት እንደሚሆን ቃል ገብቶላታል። እሱ ሰዎች ስለሚናገሩት ነገር ግድ የለው፣ ይህ በምድር ላይ ካሉት ሁሉ ደስተኛ ሰው እንደሚያደርገው መናገሩን ይቀጥላል። ስለዚህ አሚሊያ እጅ ሰጠች፣ እናም ለመሞከር ተቀበለች። ሄሪ መደርደሪያውን እንድትቀመጥ በመሰላሉ አገዛት። ከዚያም የበለጠ እንዲመቻት ራስ ሰጣት። መሰላሉንም ከመውሰዱ በፊት ይህ ለቆንጆ ቆንጆ ህይወት ጥሩ እይታ ነው ሲል ይናገራል። ከዚያም ሄሪ ለሁለቱን ቁርስ ለመስራት ሄደ። እናም አሁን በክፍል ውስጥ ብቻዋን ስትሆን አሚሊያ የሚያስጨንቀውን ነገር ለማባረርና በምቾት ላይ ለማተኮር መሞከርን ጀመረች። ከተወሰነ ጊዜም በኋላ ሄሪና አሚሊያ ተጋቡ። ነገር ግን በጋብቻቸው ወቅት አሚሊያ እዛው መደርደሪያው ላይ ቁጭ ብላ ነበረ ያሳለፈችው። ሁሉም ሰው ሲቀላቀልና ሲወያይ በማየት ጊዜዋን ታጠፋለች። ሄሪም ንግግር ያደርጋል። እነዚያን ሁሉ አይኖችም በራሷ ላይ ስትመለከት ትደሰታለች። ቀጣይ ሌሊት ሲሆን ሁሉም ሰው ወደ ቤቱ ሄዷል። ሄሪም መሰላሉን አምጥቶ የሰርግ ምሽቱን ከአዲሱ ሚስቱ ጋር መደርደሪያው ላይ ያሳልፋል። ቀናት እያለፉ ሲሄዱ አሚሊያ ራሷን እንደ መጽሔቶችን በማንበብ ጥፍሮቿን በመሰራትና የአካል ብቃት እንቅስቃሴ በማድረግ በተለያዩ መንገዶች ራሷን ከጭንቀት ለማላቀቅ ትሞክራለች። በምትሰራበት ወቅት የምታሰማው የጠንካራ ተነፋፈስ ጩኸት ሄሪን ከንግድ ስልክ ጥሪዎቹ ትኩረቱን ይስበዋል። ነገር ግን እሱ ምንም አይቆጣትም። በተጨማሪ ሄሪ በየቀኑ ማለት ይቻላል እንደ ውብ አበቦች እና የሚያብለጨልጩ ጌጣጌጦችና ጣፋጭ ቸኮሌቶችን እንደ ስጦታ ያመጣላታል። በሚያሳዝን ሁኔታ መጀመሪያ ላይ የነበረው ደስታ መጥፋት ይጀምራል። በመደርደሪያው ላይ መቆየት በሚያስደንቅ ሁኔታ አሰልቺ ነው። እናም ሰራተኛዋ እንኳን ከመሰረታዊ ጥያቄዎች ውጪ ከአሚሊያ ጋር አታወራ። ይህ ህይወት ነፃነቷን፣ ራስን በራስ የማስተዳደርንና ነፃ ምርጫን ይነጥቃታል። ሄሪም ለእሷ የነበረው ትኩረት መቀነስ ጀምሯል። ከመሄዱ በፊት እሷን ለመሳብ በማቆሙ ብቻ እናም ስጦታዋን ባለማምጣቱ መረዳት እንችላለን። አሚሊያ ለእሱ ብቻ የምትለብሰውን ቆንጆ ቀሚሶች እንኳን አያስተውልም። እናም አሁን እሱ በሚሰራበት ጊዜ የምታሰማውን ጩኸት በመናደድ ነው የሚነግራት። ስለዚህ ለማናገር እንኳን ስትፈልግ ወሬዋን ችላ ይላታል። ስለዚህ እሷ በግድግዳው ላይ ልክ እንደ እቃ የተቀመጠች እንጂ ሚስቱ መሆኗ የቀረ ይመስላል። አንድ ቀን ከሰዓት በኋላ አሚሊያ እስካሁን ድረስ ያላደረገችውን የሚያምር ልብሷን አደረገች። ሄሪም ቢያንስ እሷን እንዳይተመኘች በምትኩ ግን ሄሪ የተፈጥሮ ብርሃኑ ጠረጴዛው ላይ እንደማይደርስ አስተውሏል። ስለዚህ ሰራተኞቹን ጠረጴዛውን እንዲያዞሩለት ጠየቀ። አሁን አሚሊያ የባሏን አንገት ጀርባ በመመልከት ቀርታለች። እናም ካሁን በኋላ የሚወርደውን እንባዋን ማቆም አልቻለችም። ከሶስት ዓመታት በኋላ አሚሊያ አሁንም በመደርደሪያው ላይ ተቀምጣለች። ሄሪ ከስራ ሲመለስም ድምፅ ይሰማታል። ነገር ግን ሊያያት አልመጣም፣ በጣም ሰልችታዋለች። አሚሊያም ስሙን ጠርታ እንዲያውም መጮህ ጀመረች። ነገር ግን ይህ አሁንም የባሏን ትኩረት አልሳበው። ይሄ በመጨረሻ አሚሊያን የሚሰብረው ገለባ ነው። ስለዚህ ከመደርደሪያው ላይ ለመውረድ ጊዜው እንደሆነ እንድትወስን አደረጋት። ይህ ከሚታየው የበለጠ ከባድ ነው። ወደ ወለሉ ያለው ርቀትም በጣም ከፍ ያለ አይደለም። ነገር ግን ከብዙ ዓመታት እዚያ ተጣብቆ ከቆየ በኋላ የአሚሊያ እይታ በሚያሳዝን ሁኔታ ሩቅ ያለ ነው ይመስለው። እንደ ፈተናም ለጫ
ጫማዋ መፋታት እንደምትፈልግ ተናግራ ወደ መሬቱ ላይ ትጥለዋለች። ነገር ግን ሲወድቅ ማየቷ ፍርሃቷን የበለጠ ያባብሰዋል። ሆኖም ግን ለመውረድ ቆርጣለች። ስለዚህ ሁለተኛውንም ጫማዋን ወርውራ እንደምንም ዘለለች። ወደ ሉላይም እስክትወድቅ ድረስ ወደ ታች መሄድ ትጀምራለች። ከአሚሊያ አንጻር ረጅምና አስፈሪ ውድቀት ነው። ነገር ግን በትክክል አንዳንድ ቁስሎች በስተቀር በፍጥነትና ምንም ጉዳት ሳይደርስባት ነው የወረደችው። በእግሯ መሄድ ካቆመች ከዓመታት በኋላ መራመድ ከባድ። ስለዚህ አሚሊያ በዝግታና በአስቸጋሪ ሁኔታ ወደ ውጭ ከመውጣቷ በፊት ራሷን ለማቆም የቤት እቃዎችን ትጠቀማለች። ወደ ውጭም ስትወጣ እንደ አዲስ እንደተወለደ ልጅ መሆኗን ትቀጥላለች። ንፋሱ፣ መንገዱ፣ ሁሉም ነገር ተለይቶባታል። ይህም በጣም ያስደስታታል። እናም ብዙም ሳይቆይ የገንዳውን ውሃ ነካች፣ የቴኒስ ኳሶቹንም አውጥታ ወረወረች። በቤቱ ኮሪደሮች ላይም እየደነሰች ታሳልፋለች። ከቤቱም ወጥታ በፖስታ መኪና ውስጥ ትገባና እየደነሰች ትሄዳለች። ወደ ከተማም ስትደርስም በፍጥነት ለመንቀሳቀስ በእግሯ እምነት ስታገኝ፣ በመጨረሻም እንደገና የማህበረሰቡ አባል እንደሆነች ስታስብ ትደሰታለች። ጉዞዋ በጣም አስደሳች ነው። እናም አንዴ የባህር ዳርቻው አካባቢ እንደደረሱ አሚሊያ ማሰሷን ለመቀጠል ትነሳለች። እንደገናም ከማታውቀው ሰው ጋር ትጨፍራለች። የዮጋ ቡድኑንም ተቀላቅላ ስፖርት ትሰራለች። ውሻውንም ተከትላ እየሮጠች በመጨረሻ ወደ ባህር ዳርቻው ሄደች። እዛም ካሉት ሰዎች ጋር ለዳንስ ትቀላቀላለች። ከዚያም ወደ ባህሩ ትሮጣለች። እናም በብርድ ማዕበል ትመታለች። ያኔ ወደ እውነታው ለመመለስ በትክክል የሚያስፈልገው ጊዜ ነው። ከዚያም በኋላ አሚሊያ ከማታውቃቸው ሰዎች ጋር ለመወያየት ትሞክራለች። ነገር ግን ለደስታዋ ፍላጎት የላቸውም። እናም ስትጠይቃቸው ፎጣ እንኳን ሊሰጧት ፈቃደኛ አልሆኑ። ብርድና ብቸኝነት የተሰማት አሚሊያ የመዋቢያ ሱቅ እስክታገኝ ድረስ እንደገና በከተማው ለመዞር ወሰነች። እዛም አንዳንድ ሴቶች ለውጥ ማድረጋቸውንና የራሷን የፊቷን ሁኔታ በመስኮት ላይ እያየች የተቀባቸው ሜካፕ እንዳለ ለቆባታል። እንደገና ቆንጆ እንድትሆንም ስለፈለገች ወደ መደብሩ ገብታ ነፃ ናሙናዎችን ተጠቀመች። ከተቀባቸውም በኋላ የተበሳጨች አይመስልም። ከጸሐፊዎቹም አንዷ ጆርዳን በአሚሊያ የመዋቢያ ችሎታዎች ተደንቃለች። ምክንያቱም እዚህ ትሰራለች፣ ነገር ግን ጥሩ ነገር ለማግኘት ጊዜ ወስዶባታል። ጆርዳን አሚሊያ ሜካፕ አርቲስት መሆኗን አስባለች። ስለዚህ አሚሊያም በፍጥነት አረማት ስራዋ ለአንድ ሚሊዮነር እንደ ዋንጫ መቀመጥ እንደሆነ ገለጸች። የሚገርመው ጆርዳን በዚህ ምክንያት አልፈረደችባትም። ምክንያቱም እናቷ አስፈላጊው ደስተኛ መሆን እንደሆነ አስተምራት ስለነበር ነው። አሚሊያም የራሷ እናት ከአይምሮ በላይ ውበት የሚለውን ፍልስፍና በማካፈል መለሰች። እናም ጆርዳን ያንን መምረጥ እንደሌለባት ትናገራለች። ሁለቱም ሊኖራት ይገባል። ይህን መስማት ለአሚሊያ ትልቅ ትርጉም አለው። ምክንያቱም እንደዚህ አስባ አታውቅም። አሚሊያ ከመውጣቷ በፊት ጆርዳን በኮሚሽን ላይ ስለምትሰራ የሆነ ነገር ልትሸጥላት ትሞክራለች። ነገር ግን አሚሊያ እሷ ላይ ምንም አይነት ገንዘብ ስለሌላት ናሹን ውድቅ ከማድረግ በቀር ሌላ አማራጭ የላትም። ከአፍታ ቆይታ በኋላ አሚሊያ ወደ ቤት ተመለሰች። እናም መደርደሪያውን ለጥቂት ጊዜ ትኩር ብላ አየችው። ከተወሰነ ማቅማማትም በኋላ የእሳት ማንደጃውን ይዛ መደርደሪያውን ለመስበር መምታት ጀመረች። መጀመሪያ ላይ ሁኔታው ቀርፋፋ ነው። ምክንያቱም እንዲህ ያሉ ትላልቅ ነገሮችን ማጥፋት ሁልጊዜም አስፈሪ ነው። ነገር ግን ብዙም ሳይቆይ እርካታ ማግኘት ትጀምራለች። ስለዚህ አሚሊያ ምንም መደርደሪያ እስካይገኝ ድረስ በፍጥነት መሰባበር ትጀምራለች። ከአንድ ዓመት በኋላ አሚሊያ የራሷን ሜካፕ ሱቅ በስሟ ብራንድ ከፈተች። ይሄ ትልቅ ስኬት ነው። እናም ሁልጊዜም ተራቸውን የሚጠብቁ ከውጭ ረጅም ሰልፎች አሉ። ነገር ግን በመደብር ውስጥ እንኳን አሚሊያ የቆዩ ነገሮቿን ትደግማለች። መደርደሪያው ላይም ተቀምጣለች። ከላዩ ላይም ሁሉም ሰው ይመልከት የሚል ጽሑፍ ግድግዳው ላይ ተጽፏል። ይህም እሷ ራሷን ቆንጆና ያንን ለመቆጣጠር የሚያስችል ብልህ እንደመሆኗ ምሳሌ ለመሆን በማሰብ ነው። ነገር ግን ደንበኞቿ ሰላም ሊሏት ሲመጡ እሷ እንዴት ከዛ በላይ እንደሆነች ለመስማት አይቆዩ። አሚሊያ ሴቶቹን ለማሳነስ በተዘጋጀ የውበት መንኮራኩር ውስጥ ሌላ ሰው ሆና ቀጥላለች። ከህያው ዋንጫ በስተቀር ሌላ ነገር የለም። ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ መሆን ይችላሉ። በሌላ ቪዲዮ እስክንገናኝ ድረስ ቻው።